ግራንድ አፍሪካረን በዲሲ ኦክቶበር 15 ሰላም ኢትዮጵያውያን ሰላሙን ቡጋለኒ ኦክቶበር 15 2022 ወይም ጥቅምት 5 2015 በዋሽንግተን ዲሲ በሚካሄደው የግራንድ አፍሪካረን ራል ላይ ተሳትፋለሁ። በዚህ መድረክ በሰሜን አሜሪካ የሚኖሩ ኢትዮጵያውያን በቤተሰባዊ ስሜት ይሳተፋሉ። በዚህ ዓመትም በኔ ለሚመራው የህብረት ለበጎ የኢትዮጵያውያን በጎ አድራጎት ድርጅት ለሚያስገነባ ሆስፒታል ድጋፍ ይሰበሰባል። በውድድሩ ላይ በአካል መገኘት ካልቻሉ ቦታው ላይ እንዳሉ እንደተሰማውት እንዲሳተፉ ባዘጋጀነው ቨርቹዋል መሮጫ አፕሊኬሽን መከታተል ይችላሉ። በቨርቹዋል ከየትኛውም ቦታ ሆነው የዚህ ታላቅ መድረክ ተካፋይ ይሁኑ። ግራንድ አፍሪካረን በዲሲ ኦክቶበር 15 ጠዋት